ስም አወል ወመንፈስ ቅዱስ አሃዱ አምላክ አሜን። ዚቅ ዘምስለ መልክኡ ለህዳር ቅዱስ ሚካኤል መልክአ ስላሴ ሰላም ለጉርኤክሙ ስቲአን መአሰብ ዘሃሰሰ ብኡላነ ሞገስ ስላሴ ይታንድ ዩኒ ሞገሰ እመተታየ ዮኒሰ ይትህድጉኒ ጽኑሰ ሚካኤልኑ ለአውፅኦ ስጋ የየሰ ወእመአኮ ገብርኤል ወሃበኒ ነፍሰ ዚቅ አመይፈጥራ እግዚአብሔር ለምድር ኢዜነዎ ለሰማይ ወኢተማከረ ምስለ መላእክቲሁ ወተከለ ሰለስተ እፀ ሕይወት በዲበ ምድር ነግስ ወስአ ልብየ ጥበበ ወልቡና ለውዳሴ ከጥዑመ ዜና ቅዱስ ሚካኤል ልማድ ከግብረ ትሕትና አንተኑ ዘመራህኮሙ ፍና ወአንተኑ ለእስራኤል ዘአውረድ ከመና ዚቅ አዝነመ ይብልኡ ጸአዳ ከመ በረድ ወርየቱ ከመ ተቅዳም ህብስተ እምሰማይ ወሃወሙ አውሃዘሎሙ ማየ ሕይወት ዘትረ ፈልፈለ ነቅ ዘኢይነጽፍ ህብስተ እምሰማይ ወሃቦሙ መልክአ ሚካኤል ሰላም ለዝክረ ስምከ ምስለ ስመ ልዑል ዘተሳተፈ ወልደ ያሬድ ሄኖክ በከመ ጻፈ ሶበ እጼው ስመከ ከሲቴ አፈ ረዳኤ ምንዱባን ሚካኤል በከመታለም በከመታለም ምርዘልፈ
ለረድኦት የነአከዊነ ከክንፈ ዚቅ ውእቱ ሚካኤል መላከ ኃይል ልኦል ውእቱ ልሁለ መንበር ይሳለነ ረዳየ ይኩነነ አመምንዳየነ ሰፊሆ ክነፊሁ ይጸልል ዲብየነ ሰላም ለልሳንከ በነቢበ ጽርፈ ዘኢተሃበለ በእንተ ስጋሁ ለሙሴ አመምስለ ሰይጣን ተባለ ሚካኤል ክብርከም ክብረ መላእክ ተልዕለ ቀዊምየ ቅድመ ስልከ ሶበአወትር ስኢለ በብሂለ ኦሆ ፍጡነ አስማኒ ቃለ ዚቅ ረሰዮ እግዚኡ ለውእቱ ሚካኤል እምኩሎሙ መላእክት ይትለአል መንበሩ ስዩም በሃበ እግዚኡ ምእመን ሰላም ለህንብርትከ ህንብርተ መንፈስ ረቂቅ ዘቱሳየሁ መብረቅ ነጋ ነጋ አንተ በአዝነመ መናም ውቅ በገዳም ዘሴ ሰይኮሙ ለነገደ ህርየ ደቂቅ ሲየሰየኒ ሚካኤል ገከዘ ጽድቅ ዚቅ ባህረ ግድምተ ገብረ አረፍተ ወበውስቴታ አርአየ ፍኖተ በእደ መላኩ አቀወሙ በገዳም ለሕዝቡ አርብአ ዓመተ ወሴሰዮሙ መናህብስተ ኪነ ጥበቡ ዘአልቦ መስፈርተ አምሃ ሰላም አቅረብኩ ለመልክእከ ኩሎ ለለአሃዱ አሃዱ ዘበበ ክፍሉ ሚካኤል ክቡር ለልዑል መላከ ኃይሉ ተወኪፈከ አምሃየ ምኑሃ ሰማያን ዘላይሉ ዘላይሉ እስየተ ጸሎት የፈኑ ወአስብ የድሉ ተወከፍ ጸሎተነ ውስተ ኑሃ ሰማይ ወስለተነ
كما مأزا سناي توكف سلوتنا استنوها سماي.